የተለያየን ምን አደርጋል ችለዋለሁ አብረን ባለን ጊዜ ብዙ አሳልፈናል አይቆጨኝም እኔ እሱ ይበቃኛል ሰላም ሰላም እንዴት ናችሁ የኢንተርቴይንመንት አዲስ ተመልካቾች አድማጮች እንዲሁም ፎሎ ያደረጋችሁን በየጊዜው አብራችሁ ላላችሁት ሁሉ ሰላማችሁ ይብዛ ይያልን ዛሬ አሳዛኝ የሆነ ዜና ነው ይዤላችሁ የመጣሁት በጣም የምንወደውና የምናደንቀው በድምጸ መረዋነቱና ዜማ በሚያዝ የምናውቀው ማዲንጎ አፈወርቅን ከዚህ ዓለም በሞት ተለይቶናል ማለት ነው በጣም የሚያሳዝን ዜና ነው ማዲንጎ እንግዲህ ዛሬ ጠዋት ላይ ህመም ተሰምቶኛል ብሎ ነበር ከቤቱ እንደወጣ የሰማነው ከዛ ለሚኩራ አካባቢ በሚገኝ የህክምና ቦታ ወይም ማዕከል ህክምና ሲደረግለት እንደቆየና ህክምና እየተደረገለት ህይወቱ እንዳለፈ ነው የሰማነው እኔ ስታራው ዲንጎ ብዬ ነው በነግራችሁ ለማዲንጎ አፈወርቅ ሊከሰስ ነው ሰማችሁ በጣም አሳዛኝ ነገር ነው አይደል በጣም በምን እንደሚከሰሰማችሁ ከተማ በመረበሽ በምን በዘፈኑ ስለዚህ ማዲንጎ አፈወርቅ ማዲንጎ ምንም አይነት አካላዊ ጉዳት እንዳልደረሰበት ጓደኞቹ በተገኙበት ቢረጋገጥም አስክሬኑ ለተጨማሪ ምርመራ ወደ ሆስፒታል መላኩን ፖሊስ ገልጿል ደምጻዩ ወዳጆቹ እንደተናገሩት ከሆነ ያሽከረከረ ራሱ መኪናውን እየነዳ ህክምና ማዕከሉ እንደሄደ እየሰማነው ማዲንጎ እንግዲህ ከዛ በኋላ ህይወቱ እንዳለፈ ነው ለጓደኞቹ እንደተነገራቸው እየሰማነው እንግዲህ ከዚህ በፊትም እንደዚሁ የታምራት ደስታ ማማትርክ እንደዚሁ ተመሳሳይ እንደሆነ ሰምተናልና ይሄ ነገር በህክምና ጉዳይ ይሁን በምን ጉዳይ እንደሞተ እንግዲህ አናቀም አይ ቲንክ መረጃው በደንብ ታይቶ እንግዲህ እንዲደርስ እንደደረሰ ለእናንተ እናቀርብ ይሆናል ስለ ማዲንጎ እስቲ አንዳንድ ነገሮችን ልንገራችሁ ማዲንጎ የተወለደው በጎንደር አዘዞ የሚባል ከተማ ነው ተወልዶ 3 ወር አካባቢ እንደሞላው ቤተሰቦቹ ወደ ደብረ ታቦር እንደወሰዱትም ይታወቃል ማዲንጎ አፈወርቅ እንግዲህ በጦር ቤት ውስጥ ያደገ የወታደር ልጅ እንደሆነና አባትና እናቱ ደግሞ ተገኝ በሚል ወይም ደግሞ የኔ ጠበቃ በሚል እንደሚጠሩት ሰምተናል ከዛ በኋላ ግን ማዲንጎ የሚለውን ስም ያገኘው በ7ኛ ክፍለ ጦር በ603ኛ ኮር ውስጥ የሙዚቃ ቡድን ለመምድ ያደረገ በሚገኝበት ጊዜ ማዲንጎ ዛካዊ ተገኝቶ ሙዚቃ መጫወት እንደሚችል ከነገራቸው በኋላ እድሉን ከሰጡት በኋላ የኤፍሬም ታምሩን ዘፈን ወጥቶ በመጫወት ጎበዝና ድንቅ ችሎታ እንዳለው እንግዲህ አረጋግጠውለት ወደዛው የጦር ኪነት ውስጥ እንደተቀላቀለ ሰምተናል በ1982 ዓመተ ምህረት በ12 ዓመቱ በባህር ዳር የሙዚቃ ስራዎቹን በማቅረብ አንደም ያው ድምጻዊነቱንና የድምጽ ክህሎቱን ሌላኛው ደግሞ የገቢ ምንጩን ማግኘቱን ሰምተናል እንግዲህ ማዲንጎ ከዛ በኋላ ከባህር ዳር ከወጣ በኋላ ወደ አዲስ አበባ በመምጣት የተለያዩ አልበሞችን ነጠላ ዜማዎችን እየሰራ ሲያስደምመን ሲያስደንቀንና እንዲሁም እየወደድን የሱ ሙዚቃ እያደመጥን እንደኖርን እናውቃለን እንግዲህ ማዲንጎ አፈወርቅ ዛሬ ጧት ላይ ወደ ህክምና ጣቢያ በመሄድ ምርመራ ሲደረግለት ቆይቶ ህክምና እየተደረገለት ከዛ በኋላ ከቆይታዎች በኋላ ህይወቱ ማለፉንም ሰምተናል። ዲቦራ ማለት የምትፈልገው ነገር አለ? ስለ ልጃችን ዲቦራ ትልቁን ድርሻ የምትወስደው እናቷ አሮዛ ይግዛው ነች። እዚህ ደረጃ ላይ እንድትደርስ ጥሩ ትምህርት ቤት እንድትማር ያደረገችው ነገር በጣም የሚያስደስት ነው። ሮዛንም በዚህ አጋጣሚ በጣም አከብራታለሁ በጣም አመሰግናታለሁ። እንግዲህ ማዲንጎ አፈወርቅን አተናዋል ማለት ነው። ለቤተሰቦቹ፣ ለጓደኞቹ፣ ለአድናቂዎቹ እንዲሁም ለኢትዮጵያ ህዝብ እንዳለ ለሚወዱት መጽናናትን እንመኛለን።